ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ፈን በሆነ ቪዲዮ ተመልሻለሁ። እንግዲህ ሰመር እንደመሆኑ መጠን በጣም ያቃጥላል። ትንሽ በረድ ቀዝቀዝ የሚያረገን ነገር ያስፈልገናል አይደለ? ለዛ ደግሞ ፓፕስክል ሰርቻለሁ። አብራችን ቆዩ። እንግዲህ ፓፕስክሉን ለመስራት የሚያስፈልገኝ ፍሩቶች እዚህ ጋር ከታትፌ አስቀምጫለሁ። በመጀመሪያ እንግዲህ ዋተር ሜለን አለኝ፣ ከዛ ኪዊ፣ ስትሮበሪ፣ ፒች እና ብሉበሪ ናቸው። ለዛ ደግሞ መስሪያ የሚሆን እዚህ ጋር ሞልድ አለኝ፣ ፓፕስክል ሞልድ። ይሄንን ሞልድ የገዛሁት ከአማዞን ነው። የምትፈልጉት ከሆነ ዲስክሪፕሽን ባክስ ላይ አደርግላችኋለሁ። በጣም የተለያየ አይነት አላቸው። ይሄንን መርጫለሁ ማለት ነው። ከዚህ በፊትም ተጠቅሜው አውቃለሁ። በጣም ቆንጆ ነው። እንግዲህ አሁን ወደ ስራው ስንገባ በመጀመሪያ የሚያስፈልገኝ ዋተርሜለን ነው። እሱን ፈጫውና እንግዲህ ያ ዋተርሜለን ትንሽ ቴስቱ ከበድ ያለ አይደለም፣ ለስለስ ያለ ከሁሉም ነገር ጋር መመገብ የምትችሉት አይነት ፍሩት ነው። አይጣላም ከሌሎቹ ጋር እና ስለዚህ እዚህ ጋር እንግዲህ 3 አይነት ነው የምሰራው ለዛሬ። ፍሩቶቹ ቻንኮቹ ውስጥ ያሉት አይነት እሰራለሁ። እዚህ ጋር እንደምታዩት ብሉበሪ፣ ስትሮበሪ፣ ኪዊ እና ፒች አድርጌ ከዛ ደግሞ ዋተርሜለንን እንደ ቤዝ እጠቀመዋለሁ ማለት ነው። እና ቻንክ እንደዚህ ማነው ፓፕስክል ስትበሉ ስትመገቡ ስትልሱ በመሃል እንደዚህ ቻንክ የሆነ ነገር የምትወዱ ከሆነ ይሄ አንደኛው አይነት ነው ማለት ነው። በሌላም መልኩ መስራት ይችላል። ላይክ ላሚኔድ መስራት ትችላላችሁ። በሌላም አይነት መስራት ይቻላል። ሌላ እንግዲህ ሁለተኛው መስራት የፈለኩት አረንጓዴ፣ ቢጫ፣ ቀይ የሀገራችን ባንዲራ ነው። እሱን ለመስራት በመጀመሪያ ግሪኑን የተጠቀምኩት። ለግሪን እንግዲህ ኪዊና ስፒናች በማድረግ ተጠቅም ያለው አርቲፊሻል የሆነ ከለር መጠቀም አልፈለኩም። ናቹራል የሆነ ነው። ስለዚህ እሱን በመጠቀም አረንጓዴ ሰራው ማለት ነው። በመቀጠል እንግዲህ ቢጫ ነው አይደለ? ለቢጫ ደግሞ ማንጎ ተጠቅም ያለው ቆንጆ ራይፕ ያደረገ የሚጣፍጥ ማንጎ ነው። ምንም አይነት ስዊትነር አያስፈልግም። ስፔሻሊ ፍሩታችሁ ራይፕ ያደረገ ቆንጆ ፍሩት ከሆነ አያስፈልጋችሁም። በጣም ፍሩታችሁ ግን ወቅቱ ካልሆነና ጣፋጭነት ከሌለው የሚደብራችሁ ከሆነ ሃኒ መጠቀም ይቻላል ማለት ነው፣ ስኳር ከመጠቀም ለጤንነቱ። ከዛ እንግዲህ ማንጎ አደረኩ ለቢጫው ማለት ነው። እንደምታዩት ቆንጆ የሆነ ማንጎ ነው፣ ወፈር ያለ። እዚህ ጋር ለሶስተኛ እንግዲህ እና ለቀዩ የምጠቀመው ስትሮበሪ ነው። ስትሮበሪውንም እፈጭና እንደዚህ እንደምታዩት ስትሮበሪ እጠቀማለሁ ማለት ነው። አረንጓዴ፣ ቢጫ፣ ቀይ ይሆንልኛል ማለት ነው። ከዛ እንደምታዩት እንግዲህ ስትሮበሪን ከላይ ከፈጫት በኋላ አፈስበታለሁ። ይሄኛውን ጨረስኩኝ ማለት ነው። ከዛ እንግዲህ የሰራሁት ለሶስተኛ ልጆቼ ፐርፕል የሆነ ከለር የሚሰጥ ስላሉኝ ለዛ ደግሞ ሚክስድ ቤሪ ተጠቅም ያለው ኦሬዲ የነበረኝ ስትሮበሪ ላይ ብሉበሪ በመጠቀም ሚክስ አድርጌው ፐርፕልሽ ከለር ካይንድ ኦፍ በርገንዲ ነው የሚባለው፣ እሱን ከለር ሰጥቶኛል። ስለዚህ ምንም ሌላ አይነት ከለር ሳንጠቀም ራሱ ፍሩቶቹን በመቀላቀል የምንፈልገውን ከለር ማምጣት እንችላለን ማለት ነው። እና ይሄን በማድረግ 3 አይነት ፓፕስክል ለዛሬ ሰርቻለሁ። እንደምትወዱት ተስፋ አለኝ። ቆንጆ፣ ጣፋጭ፣ ጤነኛ የሆነ ውጪ ከመግዛት በቤታችን ልጆች ደግሞ በጣም ደስ ይላቸዋል ራሳቸው የሰሩትን ነገር መጠቀምና ከልጆቻችሁ ጋር ፈን ያደረጋችሁ ዘና የምትሉበት አይነት ነገር ነው እና ያው እንደዛ አድርጌያለሁ ማለት ነው። አሁን እንግዲህ ስቲኩን አድርጌ
ወደ ፍሪዘሬ አስገባዋለሁ ማለት ነው። ፍሪዘር ውስጥ እንግዲህ ከ2 እስከ 4 ሰዓት ብታቆዩት ይመረጣል በደንብ ጥንክር ብሎ እንዲይዝ ማለት ነው። እኔ እንግዲህ ለአንድ ቀን አሳደርኩት እና እንደምታዩት ቆንጆ ሆኖ ደረሰልኝ ማለት ነው። እንግዲህ ከውጭ ሲታይ ቆንጆ ነው። እስቲ ውስጡን ደግሞ ከፍተን አውጥተን እናያለን ማለት ነው። ያ ዋው በጣም ቆንጆ ነው የሆነው። እዚህ ጋር እንግዲህ ዋው አረንጓዴ ቢጫ በጣም ያምራል። በጣም ነው የወደድኩት እሱን። ሌላ እንግዲህ ይሄ የቻንኩ ነው መጀመሪያ ላይ የሰራሁት። በጣም ቆንጆ የምፈልገው አይነት ሆኖልኛል ማለት ነው። እና እንደዚህ አድርጋችሁ ሰመንን ከልጆቻችሁ ጋር ዘና በሉላለው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Thank you so much. Bye.